ተመልከቱ እንዴት እንዳንጨባረራት ያ እንደና መከረኝ ማይ አይ መከረኝም ነበር አ ወንድሪ መከረኛ ይመከረኝ አ ታይ ታይ አርፈቁም ቀለል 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 ዘበል ዘምበልና ቆም ነው ያልኩህ እኔ አሁን ትዛዝ ነው ይሄ ምንድን ነው ያረካት እሷ ላይ ያደረከውን ነገር በዝርዝር አንድ በአንድ መናገር ግድ ነው እሳት ጭንቅላት ላይ አለ እሳት እግር ላይ አለ እሳት እጅ ላይ አለ እና ተቃጠልኩ ኩቶኛ ተቃጠልኩ አሃ አይደለ ልተው ኦኬ እንድተው ትፈልጋለ አው ምንድን ነው ያረካት የማልጅ ነች እቺ ልጅ ጓደኛሽ ናት ምን ሆና ነው እንደዚህ የምትሆነው እኔ እንጃ ካጋሩ ነው የምጣነው ካጋሩ ነው የምጣችሁት አብራችሁ አው ተቃጠልኩ ትላለች ምን ሆና ነው ማለት ቤተሰባም ያመልኩት አይነት አምልኮ አለ አምልኮ አለ ስለዚህ ተናዷል መንፈሱ አሁን ላይ አለ አው የቤተሰብ የቤተሰቡ ተቃጠሉ ጨምሩበት እስቲ እሳት ጨምሩበት እሳት ጨምር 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 እሳት ልተው ልተው ኦኬ ተቃጠለ ተቃጠልኩ ተቃጠለ ተቃጠለ ወይኔ ለጠላቱ የማይራራ ሰው ጆቹን ያንሳ እንደገና ሶስት ጊዜ እሳት አንድ እሳት ሁለት እሳት ወይኔ ማንገባለው እዚህ ውስጥ ወይኔ የዘር ማንዘር በእናትህ ዶኝ ተቃጠልክ አው ነደድክ ወይኔ የቱ ጋር ነው ነደድከው አሳይ እሱ ጋር ኦኬ ታውኝ እስቲ ታውኝ እስቲ ለኑርበት ታውኝ ለኑርበት ኦይ ጌታችንን እንዲያሰቃይ ከዚህ በላይ አንፈቅድለትም ልቀቃትና ታይ ጋር ፍሪ እልልታ ጭብጨባ ለኢየሱስ ክርስቶስ ውጣና ለዘራ አ እርቤ ለኔስ ሃሌሉያ ነይ አይዞሽ አይዞሽ ምን ውስጥ ትግባ ምን ውስጥ ትግባ አይዞሽ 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 ያው መደበቅ አይዞሽ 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 በያትስቲ ተነሽ በያት አሜን ለጌታ ማንንም በላ ኢየሱስ የተባረከ ይሁን ካጋሩን የመጣችሁት ማን ነው ስምሽ ይማን ምን ያረክሽ ነው አሃ ጸጉርሽ እንደዚህ ነበር እንዴ ስትመጪ ኦኬ ጸጉራችሁን አንድ አይነት እንደዚህ ለቃችሁት ሳታስይዙት ነው የመጣችሁት የሷ እንደዚህ ነበር ያንቺ እንደዚህ ነው እስኪ የሷን ጸጉር ይማን የሷ ጸጉር ይው እንደሷ ነበር ያመጣችሁ ነው ምን ሆነሽ ነው ጸጉርሽ እንደዚህ ያረክሽ ነው እ ሻርፕ ጭራ ሻርፕ ማን ነው ታዲያ የፈታው እናንተ ፈታችሁ እንዴ ኦኬ ጠይቂያት ፈታችሁ አሉ ያ አ ጠይቂያችሁ እስቲ ወሰዳችሁት ምን ይሰማሻል እዚህ ጋር አሁን ኦዲሽን ምንም አይሰማሽም እንዴ አሁን ነደድኩም ብርቴን አራው ስትይ ነበርኩ እንዴ አ አይሰማሽም እንዴ አሁን እዚህ ጋር ቃጠለኝ አለች አሁን ደሞ አረ ምንም አይሰማኝም የማነ ቀደም ውስጥሽ ያለው አጋንንት እዚህ ሆድሽ ውስጥ የከተተው መርዛል የተቀመጠው እዚህ ላይ ነበር እና የእግዚአብሔር መንፈስ በእሳት ሲያቃጥለው ወዮ ይል ነበር እሱ እርኩስ መንፈስ ዛሬ ከላይሽ ላይ ወጥቷል አሜን አሜን ኢየሱስ ይባረክ ጌታ ኢየሱስ ክርስቶስ ነጻ አውጥቶሻል አሜን እስቲ አሜን በያ ከየት ነው የመጣችሁት ካጋሮ
እቺ ያጠገብሽ ያለችው ምንሽ ነች? ጓደኛዬ። አዎ ጓደኛዋ። እንኳን ደስ አለሽ በያታ። እንኳን ደስ አለሽ። ጌታ ኢየሱስ ነጻ አውጥቶሻል። አሜን። እድ ወደ አጋሮ ተመልሳችሁ ኢየሱስ ክርስቶስ ነጻ አውጥቷችኋል። በላ ቅርቤ ከማንም በላ ቅርቤ ፓ ይወጣጣራል። እሺ እስቲ ልቀቀው። እሺ መሄድ ነው የምፈልገው? መሄድ መሄድ ነው የምትፈልገው? ኦኬ ልቀቂው ልቀቂው። የት ነው የምሄደው? እስቲ አይንህን እውር አድርጌዋለሁ። እውር አድርጌዋለሁ። ዝም በሉት እስቲ። የት ነው የምሄደው? እሳት አለ ደጁ ላይ፣ እሳት አለ በር ላይ። እሳት አርጋለሁ፣ እሳት አርጋለሁ። ማለፍ አይቻለሁ። ኦኬ ሎክ በሩን ይዟታል። እሳት አለ እሱ ጋር፣ እሱ ጋር እሳት አለ፣ እሳት አለ በሩ ላይ። እሳት አለ። አዎ እሳት አለ እሱ ጋር። ተውት እስቲ ተውት፣ ተይው አንቺ። እሳት አለ በሩ ላይ፣ በሩ ላይ እሳት አለ። ና ሶስት እስከምቆጥር ድረስ ሶስት እስከምቆጥር ድረስ አንድ ቶሎ በሩጫ አንድ ሁለት ቶሎ ቶሎ ሶስት እዛ ወደ ቦታ በናዝሬቱ ጌታ በኢየሱስ ስም ምን አረካት? ምን አረካት? ከልጅነቷ ጀምሬ አብሬ ነኝ። ከልጅነቷ ጀምሮ እና ያንተ ናት፣ ያንተ ናት። ኦኬ አሳድጋታል እና አግብታታል። አሁን አስቸገረች። አስቸገረች ምን እያረገች? በቃ ወይ እግዚአብሔር ግደለኝ ወይ አንድ መ አሃ እያለች አስቸገረች። ምን ምን ጨመርክባት ውስጧ? ከልጅነቷ ጀምሬ ህይወቷን አመሳቀል ምስቅልቅል ያረከው። ስንት ሆናችሁን እሷ ላይ ያላችሁት? 17 ዓመት በስደት አኖርኳት። 17 ዓመት እላዩ ላይ ተቀምጠዋል። ከዛ በላይ 25 በላይ ስንት ሆናችሁን? ስንት ሆናችሁ? ቁጥራችሁ ስንት ነው? ብዙ ናችሁ። ኦኬ አሁን ሰዓታችሁ አልኳት። ልቀቋትና በናዝሬቱ ጌታ በኢየሱስ ስም እልልታ ጭብጨባ ለኢየሱስ ክብር። ለጌታ ለኢየሱስ ክርስቶስ ክብር ያለው ሰው ከማንም በላ ቅርቤ፣ ከማንም በላ ቅርቤ። ተነሽ ማነው ስምሽ? እመቤት። እሙ ከየት ሀገር መጣሽ? ከሱሉልታ። ከሱሉልታ። ኦኬ እኚህ እስቲ እሙ መሄድ ትፈልጋለሽ ወደ ቤት? ፕሮግራም አለ እሙዬ። ይኸውልሽ ከልጅነትሽ ጀምሮ ለሀያ ምናምን ዓመት ላይሽ ላይ የተቀመጠ መንፈስ ነበረ። ያ መንፈስ ከልጅነት ጀምሮ እያባከነ በቃ ህይወትሽን ብትንትን ያደረገ መንፈስ ዛሬ ኢየሱስ ክርስቶስ ከላይሽ ላይ ንቅል አድርጎ አወጣልሽ። አሜን። ደስ አለሽ? አሜን አሜን። ከማን ጋር ነው የምትኖሪው? ብቻዬ። ለብቻሽ? ኢየሱስ የተባረከ ይሁን። አሜን። ብቻሽን ያስቀረሽን ብቻውን አስወጥቶታል። አሜን አሜን። ከዚህ በኋላ ብቻሽን አትሆኝ። አሜን። ህይወትሽ ይባረካል። አሜን። ኑሮሽ ይቀየራል። አሜን። እግዚአብሔር በቤት ያስቀሻል። አሜን። ለብዙዎች በረከቶኛል። አሜን። ኢየሱስ ክርስቶስ ፈውቶሻል። አሜን አሜን አሜን። እሙዬ አሜን። ቅባት ትፈልጊያለሽ? አባ
እልልታ ጥጣባ ለኢየሱስ ክብር። አሰንሶ ሪስ ከማንም በላ ከማንም በላ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።